ሰሞኑን ተመልሰን መጥተናል። እንግዲህ የተሰማ ያለው በጣም ያስደግጣል። በለንደን የሚገኙ የዲፕሎማቶቻችን የኢትዮጵያ ኤምባሲ ዲፕሎማቶቻችን እንደተደበደቡና ከፍተኛ አደጋ እንደደረሳቸው እንግዲህ ከዛ ላይ መረጃምጣችን ያስተላልፈን ያለው በጣም ያስደግጣል። ወዴት እንደሚሄድ አሁን እንደምናየው እንጃ ነገርየው ለሰዎች የኦሎክሽን የቡድኖች ምን እየሰሩ እንደሆነ እንግዲህ የሚያውቁት አይመስለኝም። በህግ ባለበት ሀገር እንግዲህ መደብደብ ምን ያህል ዋጋ እንደሚያስከፍል ሁላችንም የምናውቀው ነው። አይደለም መደብደብ አስጠያፊ ቃላቶችን ዘረኝነት ቃላቶችን መዘንዘር ዋጋ እንደሚያስከፍል ያወቁት አልመሰለኝም። እንግዲህ እያንዳንዳችን እዚህ ሀገር ወረቀት ስናገኝ ህግና ደንብ አለው። የሀገሪቱን ህግና ደንብ አክብረን ነው የመኖር መብታችን የሚረጋገጠው። ከዛ ውጭ ግን ማንም ማንም ይሁን ከህግ ተጠያቂነት እንደማያመልጥ ሁላችንም የምናውቀው ነው። አሁን ግን የኦነግ ሸኔ ቡድኖች ይህንን የዘገዩት ነው የሚመስሉት። እንግዲህ የኢትዮጵያ ኤምባሲ ለንደን የሚገኘው ዲፕሎማቶቻችን ተደብድበዋል። ከፍተኛ አደጋ ደርሷቸው አምቡላንሶች መጥተዋል። እንግዲህ ወደ ህክምና እንደሄዱ ነው አሁን እየደረሰን ያለው። እዛው ያለው ምንጫችን የዩኬ የዩናይትድ ኪንግደም የኢትዮጵያውያን አስተባባሪ አለባቸው ደሳለኝ፣ አሁንም አቀርበዋለሁ። እሱ ነው እንግዲህ እሺ፣ አሁን ጠብቁን። እንግዲህ ወዴት እየሄድ እንደሆነ ስናስበው በጣም ያስደነግጣል። በጣም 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 እውነት ለመናገር አካሄዳችን ያስፈራል። ወዴት እንደሄደ ሰላም አለ ተመልሼ መጥቻለሁ። እንግዲህ አዳዲስ መረጃዎች ነው፣ አደጋ እንደደረሰ ነግረኛል። እስኪ ለህዝባችን ድምፅህን አሰማልን። ምንድነው የሆነ መሰለ መለስ፣ በጣም ያሳዝናል። ቅድም ይህን ነገር ከተነጋገርን በኋላ ያው በአሁኑ ሰዓት ዲፕሎማቶቹ ወደ ኤምባሲ ውስጥ እንዳይገቡና ለጊዜው ለደህንነታቸው ስጋት አድሮብኛል ስላለ ፖሊስ ውጭ ነው ያሉት። በሰርቪስ በመኪና ሰርቪስ ግማሾቹም ወደ ቤታቸው ተመልሰዋል። ነገር ግን በአንድ ዲፕሎማት ላይ ጉዳት አድርሰውበታል። ዲፕሎማቱ ወደ ስራ ለመግባት በሚገባበት ወቅት ላይ ነው የተደበደበው። ለጊዜው ማንነቱን ማወቅ አልቻልኩም። ስሙን ግን ያው ወደ ሆስፒታል እንደተወሰደ ነው የሰማሁት። እና በእንዲህ አይነት ሁኔታ ነው እጅግ በጣም አሳፋሪ ነው። የአንድ ሀገር መንግስት ባለበት ሀገር ውስጥ እንዲህ አይነት ድፍረት ሲደረግ የእኛ እንዝላልነት ነው የእኛ በወቅቱ አለመድረስ አለመተባበር ነው በእነዚህ ኢትዮጵያኖች ላይ ይሄ ሁሉ ጉዳት እየደረሰባቸው ዝም ብለን ነው የተቀመጠው። ምክንያቱም አሁን ሻሸመኔ ላይ እንደዚያ ሁሉ ህዝብ ሲያልቅ ጎረቤቱ ካልደረሰለት በስተቀር ማንም ሊደርስለት አይችልም። በትክክል እዚህ ቁጭ ብለን እንተቻለን እነሱን። እኛ ግን እዚህ ቁጭ ብለን የኤምባሲው ሰራተኞች ሲደበደቡ፣ ከስራ እንዳይገቡ ሲደረግ በየቤታችን ቁጭ ብለን ዝም ብለን እናዳምጣለን። እና በጣም በጣም የሚያሳዝን ነገር ነው እውነት። እኔ በጣም ነው ልቤ የተሰበረው። እዚህ ለንደን በሚገኙ ኢትዮጵያኖች ምንም ማድረግ አይቻልም። ሁኔታው ይህን ይመስላል። እኔም እውነት ለመናገር ስሰማው እንደዚህ በጣም የደነገጥኩኝ። አሁን ምንድን ነው ኤምባሲ በቃ ተዘግቷል? ሙሉ ለሙሉ ተመልሰዋል ማለት ነው ሰራተኞቹ? አዎ፣ ኤምባሲው በአሁኑ ሰዓት ምንም አይነት እንቅስቃሴ አያደርግም። የተወሰኑ ሰዎች ጠዋት ላይ ገብተው ነበረ። ውስጥ ያሉት የተወሰኑ ሰዎች ብቻ ናቸው። አሁን የኤምባሲውም ተወካይም ሌሎችም በሙሉ አሁን አምባሳደሩ የሉም። አዲስ አምባሳደር ናቸው፣ በቅርቡ ይመጣሉ ተብሎ እየተጠበቀ ያለው። ዛሬ ደግሞ ኢትዮጵያ ውስጥ ሻሸመኔ ላይ ከፍተኛ የሆነ የአምባሳደሮች ስብሰባ ዓለም አቀፍ የአምባሳደሮች ስብሰባ እየተደረገ ነው ያለው። በአቶ ገዱ አንዳርጋቸው በኩል በውጭ ጉዳይ ሚኒስትሩ ከፍተኛ የሆነ ስብሰባ ላይ ናቸው ያሉት እና ወደ ለንደን ይመጣል የተባሉትም አዲሱ አምባሳደር እስካሁን ድረስ አልመጡም። እዚህ ሀገርም ያሉት
ኤምባሲው ተወካይ የሆነው ለጊዜው የተሾሙት ኃላፊም ያው እንዳይገቡ በፖሊስ ታግደዋል። ለእሳቸው ደህንነት ሲባል ነው። ምክንያቱም ምን እንደሚፈጠር አይታወቀም። ውስጥ ያሉትም የተወሰኑ ብቻ በጥበቃ ላይ ያሉና አንዳንድ ሰዎች ብቻ ናቸው እንጂ ያሉት በሙሉ ዲፕሎማቶቹ ከስራ ውጭ ነው ያሉት። አመሰግናለሁ። አሁን ምን ማድረግ ነው ያለብን? አሁን ኦልሬዲ ኤምባሲ ከተዘጋ ህዝቡ ወደዛ ቢመጣ ጥቅም ይኖረዋል ብለን እናስባለን። ኦፍኮርስ እንዴ ህዝቡ እኮ መተባበር አለበት። ገብቷል። እያንዳንዱ ሰው ተደዋውሎ ተነጋግሮ የራሱን መብት የራሱን ሀገር ለማስከበር በቀጥታ ወደ ኤምባሲው በማምራት ኤምባሲው ላይ እየተፈጠረ ያለው ሁኔታ በእንትን በማለት ኢትዮጵያ ተከብራ የኖረች ናት። እነዚህ ወንጀለኞች ጀዋርም ሆነ በቀለ ገርባ በፍርዱ ማስተጓጎል ላይ የሚያደርጉትን እንደምታውቀው ጀዋር አንዴ ትንፋሽ የተቆራረጠ ምግብ አልበላለ አስቸገረኝ እያለ የፍትህ ስርዓቱን በማስተጓጎልና ምስክሮች እንዳይሰሙ በማጓተት ላይ ነው የሚገኘው እና መንግስት እነሱ በዚህ በህግ ስርዓቱ ላይ ትክክለኛ የሆነ እርምጃ በአስቸኳይ እንዲወስድ በእነዚህም ጥፋተኞች ላይ ህዝብን በገደሉ፣ ባረዱ፣ ከተማ ባወደሙ ሰዎች ላይ ተገቢውን የሆነ እርምጃ እንዲወስድ አጥብቀው መጠየቅ አለባቸው። አሁንም ከፍተኛ የሆነ ቁጥጥር በሀገሪቱ ላይ እንዲደረግ መንግስትን ለማሳሰብ መሄድ አለባቸው። እነዚህም እዚህ ቦታ ላይ የሚገኙት የኦነግ ሸኔ ተወካዮችም ሆነ የትሀት የህወሀት አባላቶች ቦታውን ለቀው በአስቸኳይ እንዲወጡ መንግስትም የዚህን ሀገር መንግስት መጠየቅ አለባቸው። በመብታቸው እና ኤምባሲያቸውን ማስከበር አለባቸው። እነሱ ያላስከበሩት ኤምባሲ የለንደን ፖሊስ ያስከብርልኛል ብሎ ማሰብ ቀልድ ነው የሚመስለኝ። ምክንያቱም ፖሊሶቹም ቢሆን እኮ የአንተን አቋም ነው የሚመለከቱት በትክክል እና እዚያ ያለውን ቻሌንጅንግ ነው የሚያዩት። ስለዚህ ማንም አስተዋሽ የሌለው ቤት መሆን የለበትም። ያ ቤት ከመቶ ዓመት በላይ ነው። ያ ኤምባሲ የኢትዮጵያ ኤምባሲ ከመቶ ዓመት በላይ ነው የተገነባው እና በዚያ ኤምባሲ ላይ አደጋ ቢያደርሱ ስንት ሚሊዮን ብር ሊያስወጣ እንደሚችል እና ለተለያዩ ሁኔታዎች መታሰብ ይኖርበታል እና እያንዳንዱ ኢትዮጵያዊ ያገባኛል የሚል በሙሉ ተደራጅቶ ተዘጋጅቶ የኤምባሲውን መጠበቅ ግዴታ አለበት። ኤምባሲውን ለመጠበቅ መሄድ አለበት። ገብተዋል። በትክክል እሱ ነው የሚታየኝ። አሁ እኔም እሱ ነው ማስተላልፈው መልእክት። ከዛ ላይ ደግሞ ብዙዎች አሁን በውስጥ እየጻፉ ያለው አለባቸው እንዲጠነቀቅ ነው እየመከሩ ያሉ። ምክንያቱም እንደምናውቀው በዩናይትድ ኪንግደም ለረጅም ዓመታት ኢትዮጵያን በማነሳሳት ከፍተኛ ስራ እየሰራ ያለ ሁሉ የሚያውቀው ነው እና አንተ ላይ ትኩረት እንዳይደረግና አንተን እንዳያጠቁህም አሁንም መልእክቶች እየደረሱ ነው ያለው። ራስህ እንድጠነቀቅና ኢትዮጵያውያን ከሚባሉ ሰዎች ጋር እንድትሆን አደራ ነው እያሉን ያሉ። ምክንያቱም እንግዲህ አንተ ለእኛ ትልቅ ባለውለታችን፣ ርሳችን፣ አንተ ከሌለህ እንግዲህ ህዝቡን ማን እንደሚያነቃው እናውቃለን። አንተንም ራስህንም እንድጠብቅ ነው በዚህ መልእክታቸው ያስተላልፉታሉ። አሁንም ጥሪያችን እናስተላልፋለን። አዳዲስ ነገሮች ሲኖር እንግዲህ እየደወልኩኝ ህዝባችን ማንቃት ነው ያለብን። ምንም ችግር የለም። ዋናው ነገር ህዝቡ ሀገሩን ይጠብቅ እንጂ በእኔ በኩል ራሱ ሞት ራሱ ስጋ ለብሶ ቢመጣ የምበረግግ ልጅ አይደለሁም። ህይወቴን በሙሉ ለሀገሬ ለመስጠት ህይወቴን በሙሉ ከኢትዮጵያ በላይ ምንም ነገር የለም ለእኔ። ኢትዮጵያ እንደዚህ ከማይ ብሞት ነገ ብሞት ለእኔ እንደ ጽድቅ ነው የምቆጥረው። ስለዚህ ምንም የሚያስፈራኝ ነገር የለም። በህይወቴ ፍርሃት የሚባል ትርጉሙንም እንኳን የማውቅ ልጅ አይደለሁም። ስለዚህ ላሰቡልኝ፣ ለደገፉኝ፣ ለመከሩኝ ወገኖቼ በሙሉ ከልብ አመሰግናለሁ። ምንም የሚያሳስባቸው ነገር የለም። እኔ ከእግዚአብሔር ጋር ምንም ችግር የለም እና አያሳስብም። አመሰግናለሁ። አለባቸው እንግዲህ አዳዲስ ነገሮች ሲኖሩ እየደወልኩልኝ ኢንፎርሜሽን እንለዋወጣለን። እንግዲህ ወጣቱ እናበረታለን፣ ህዝቡ እንዲወጣ አሁንም ጥሪ ያስተላልፋለሁ። አመሰግናለሁ። እሺ እሺ። አሁንም እየሰማነው ነው ያለነው እንግዲህ ኢትዮጵያውያን መነሳት ነው ያለብን። በአሁኑ ሰዓት ለንደን የምንገኝ በተለይ ለንደን ውስጥ የምንገኝ ኢትዮጵያውያን እንግዲህ ኤምባሲው ተዘግቷል። አሁን ሙሉ ለሙሉ እንደሰማችሁት ዲፕሎማቶች ተመትተዋል። እንግዲህ ማንነቱን አልተገለጠም ለጊዜው ብሏል። እሱ ብቻ አይደለም፣ ከዚህ በኋላ የሚሄደው የጀዋር መሐመድ እና የበቀለ ገርባ እንዳለ የኢትዮጵያ ኤምባሲ በሙሉ በፎቶ ለጥፈውታል።
ይህ ብቻ አይደለም ቀጣይ ሂደቶች ምንድነው እንደሚያደርጉት ምክንያቱም የኛ ኢትዮጵያውያን ድጋፍ የኛ ኢትዮጵያውያን ድምጽ እዛ አካባቢ ካልተሰማ ሰብረው ይገባሉ ያን ኤምባሲ እንግዲህ የቀሮ ኤምባሲ ወይ ደግሞ የኦነክሽን አድርገው እንደሚጠቀሙበት ነው እንግዲህ ክብረን ማንነትን ያጠፋ ነው እኛ እርስ በርስ በረባ ባረባ እንድንታረካለን በዚህ ደግሞ ክብራችን ሀገራችን እየተነጠቅን ያለ ነው አሁንም ከብሔርተኝነት ከቆጠኝነት ወጥተን ወደ አንድ መምቆበት ጊዜ ላይ ያለ ነው ኢትዮጵያውነት ከዘር በላይ ነው መጀመሪያ ሀገራችን እናድን ሁላችንም የብሔር ፖለቲከኞች የሚዘረጉልን እርስ በርስ አንድ እንዳንሆን ባይዘወይ እኔ በዚህ ጉዳይ ላይ የብሔር ፖለቲከኞች ሁሉም የህወሓት ቅጥረኞች ናቸው ማንም ይሁን የብሔርተኞች የሚያራምዱ የህወሓት ቅጥረኞች ናቸው ምክንያቱም አንድ ህወሓት እንግዲህ በብሔሩ በህዝብ ስም ምን እየሰራ እንደነበር የምናቀው ነው አሁን ደግሞ ሌሎች ብሔርተኞች የሚሄዱበት ሌላ ነገር ደና አይታየኝም ህወሓት ናቸው ምክንያቱም ህወሓት የመሰረታቸው ናቸው አማራ ክልል እንደምናስተውስ የነበረከስ ሞር ቅጥረኞች ናቸው አሁን ብሔርተኛ ሆነው እየመጡ ያሉት መንቀት አለብ ኦነክሽንም እንደምታስቡት ነው ለዘላለም ሀገር ሲያረብሽ የነበረው ነው ጆሃር መሐመድ እንግዲህ የመለዘናው አምራኪ እንደነበረ ሁላችንም የምናቀው ነው እነመለዘናው ናቸው የላኩት ይህን ጥንሰስ ደግሞ አሁን ሀገር እያፈረሰን ያለው አሁን መንቀት ነው ያለብን ወገኖቼ ሀገራችንን ጠብቅ ኢትዮጵያን እናድን ዋናው መልእክታችን ይሄ ነው የሚመስለው አመሰግናለሁ ኢትዮጵያውነት ከዘር በላይ ነው ቶለሳ ኢብሳይ ደውላል እዚህ ላይ እንዴት እንደማስገባው አይዶን ነው እስኪ ልሞክረው የሚገባ ከሆነ በዚህ ግን